ሽን መስማት የተሳናቸው መዋለ ህጻናት ትምህርት ቤት ከ30 ዓመት በላይ በብዙ መንገጫገጮች ውስጥ ተማሪዎችን ሲያስተምር ቆይቷል። በትምህርት ቤቱ መስማት የተሳናቸው ህጻናት በምልክት ቋንቋ ለ3 ዓመታት መሰረታዊ ዕውቀቶችን በመማር ለመደበኛ ትምህርት እንዲዘጋጁ ይደረጋል። በአዲስ አበባ ብቸኛው የመስማት የተሳናቸው መዋለ ህጻናት በመሆኑም ወላጆች ከቡራዩ ሰበታና ሱሉልታ ሳይቀር ልጆቻቸውን ትምህርት ቤቱ ወደሚገኝበት አፍንጮ በር እያመጡ ያስተምራሉ። በአጋጣሚ ነው ሰው ነግሮኝ እዚህ ያመጣሁት ባለፈው አመት ትምህርት ቤቱ ውሎ ሲመጣና አቤት ሲውል አንድ አይነት አይደለም። ስለዚህ ትምህርት ቤቱ ውሎ ሲመጣ ትምህርት ይዞ ይመጣል። ሁሉን ነገር አውቆ ይመጣል። በቃ ለነሱ እንደሚስማማቸው አይነት ማለት ነው። እንጃው ሌላ እነሱ ነው ሌላ ትምህርት ቤት አካቶ ብታስገቢ ላይገባቸው ይችላል። አሁን ጧት እኔ እሱን እዚህ ለማምጣት ጧት ነው የምነሳው። ምግቡን ምኑን 11 ሰዓት እነሳና ምግቡን አዘጋጅቼ ምን እዚህ አምጥቼው ነው ተመልሼ ስራ የምሄደው። ትምህርት ቤቱን ለህፃናት ምቹ ለማድረግ የአቅም ውስንነት፣ የማስተማሪያ ቁሳቁሶችና የመምህራን እጥረትንም ተጋፍጧል። ያሞኖ ማስተማሩን እንዳላቋረጠ የምትናገረው ለ17 ዓመታት በመዋለ ህፃናቱ ያስተማረችው መምህርት አይና ለማስፋው ናት። ስለ ህፃናቱ የትምህርት አቀባበልም ትናገራለች። ማንኛውም እንደሚሰሙት ተማሪዎች እኮ ትምህርት መቀበል ይችላሉ። ዋናው ምልክት ቋንቋ መምህራኖቹ ራሱ ምልክት ቋንቋ ማወቅ ለህፃናቶቹ ለማቅረብ ተነሳሽነት ያላቸው መሆን አለባቸው። ስለዚህ በቀጥታ ከቤት ስለሚመጡ እዚህ ተቀበለን እያንዳንዱ ተማሪ በቅርብ የተጠጋን እጃቸውን በመያዝ የጣት ፊደሎችን እናስተምራቸዋለን። ተማሪዎቹ ቋንቋን ካገኙ በጣም ፈጣን ናቸው። እውነት ነው። ከሌሎች የሚሰሙት እኩል ናቸው። ምንም ጎዳቸው ነገር የለም። መዋለ ህጻናቱ ከ50 እስከ 60 ተማሪዎችን የመቀበል አቅም ያለው ቢሆንም አሁን በማስተማር ላይ የሚገኘው ግን 25 ተማሪዎችን ብቻ ነው። ይህ ለምን እንደሆነም የኢትዮጵያ ብሔራዊ መስማት የተሳናቸው ማህበር ፕሬዝዳንት ወይዘሮ ትግስት አለማየሁ ያብራራሉ። አካቶ የሚለው ራሱ ሙሉ በሙሉ መስማት የተሳናቸው የሚያስፈልጋቸው ነገር ማቅረብ አለበት። ያው ማለት ምንድነው? በአፍ መፍቻ ቋንቋቸው ማስተማር አለባቸው ማለት ነው እንጂ የሚሰማ ህፃንና የማይሰማ አብሮ ማስቀመጥ ተማሪዎቹ በትክክል ተምረዋል ማለት አይደለም። ስለዚህ ቁጥራቸው እየቀነሰ የመጣ አካቶ የሚለው የትምህርት ፍልስፍና ከመጣ በኋላ አንደኛ ክፍል ሲገቡ 7 ዓመት ምንም ነገር ሳይማሩ ነው። ስለዚህ ከሚሰማው ተማሪ ጋር እኩል ኮምፕሊት ማድረግ አይችሉም፣ አብሮ መሄድ አይችሉም። የሚሰማው ተማሪ ብዙ ነገር ተምሯል። ምናልባትም መዋለ ህጻናት ትምህርት ቤት ገብቶ መሰረታዊ የሆነ ትምህርት አግኝቶ ሊሆን ይችላል። መስማት የተሳነው ግን ምንም የለም። በርካታ መስማት የተሳናቸው ህጻናት በአገሪቱ እንዳሉ የሚናገሩት ወይዘሮ ትግስት ወላጆች ልጆቻቸውን ለማስተማር እንደተቸገሩም ያነሳሉ። ብዙ ወላጆች ተቸግረዋል። ምንድነው ልጆች አሉ የት አምጥተን እናስተምራቸው? ለምሳሌ ከጂንካ የመጡ አሉ። ጂንካ፣ ጎንደር የ4 ዓመት የ3 ዓመት የ5 ዓመት ልጆች አሉ። እንዴት አድርገን እናስተምራቸው የሚሉ እዚህ ትምህርት ቤት ደግሞ ያለን ቀን ብቻ ነው፣ ማደሪያ የለን። እነዛ ህፃናቶች መማር አለባቸው። በየክልሉ ቴጅ ብዙ መስማት የተሳናቸው አሉ። እዚህ አዲስ አበባ በአብዛኞቹ እድሉ ሊያገኙ ይችላሉ። ገጠር ከከተማ ውጪ ያሉ ግን ብዙ ችግሮች አሉ። እዚህ አምጥተን ማስተማር ግዴታ አለብን። ግን እኛ ያ አቅም የለንም። አሁን መንግስት ሊያግዘን የሚገባውን ግን ምንድነው አዳሪ ቤቶች መሰረት አለባቸው ለመስማት የተሳናቸው። ስለዚህ እነዛ አዳሪ ቤቶች ቢኖሩ ብዙ ተማሪዎችን ተቀብለን ማስተማር እንችላለን። በማህበሩ ጥረት ከቀናት በኋላ ተማሪዎች በመንግስት የነጻ ትራንስፖርት ዩኒፎርምና ምገባ መርሃ ግብር ድጋፍ ተጠቃሚ እንደሚሆኑም ተገልጿል። እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያዎችን እንዲሰጡን እንግዳ ጋብዘናል። እንግዳችን ኤልሳቤት ደምሴ ይባላሉ። በአዲስ አበባ ዩኒቨርሲቲ የኢትዮጵያ የምልክት ቋንቋና መስማት የተሳናቸው ተመራማሪና መስማት የተሳናቸው ባህል ተመራማሪና መምህር ናቸው። ስለመጡልን እጅግ አድርገን እናመሰግናለን። ስለጊዜውትም እንደዛው እንግዲህ ያው ችግሩ በጣም ሰፊና ዘርፈ ብዙ እንደሆነ ይነገራል። ለዚህ ተንቀሳቃሽ ምስሉ ላይ ያየነውም እሱን የሚያመላክት ነው። መስማት የተሳናቸው ህፃናት እንደው የምልክት ቋንቋ ከየትኛው የእድሜ ክልላቸው ጀምሮ ነው መማር ያለባቸው ከሚለው እስኪ ጥያቄያችን ይነሳ። እሺ የምልክት ቋንቋ የህፃናቱ አፍ መፍቻ ቋንቋ ነው። ያ ማለት አንድ ህፃን ልጅ
ለቋንቋ ኤክስፖዝ ወይ መጋለጥ ካለበት ጊዜ ጀምሮ ህፃናቱ ለምልክት ቋንቋ መጋለጥ አለባቸው። አንድ ህፃን ልጅ ከተወለደ ጀምሮ እናናግረዋለን በንግግር ቋንቋ የምንግባባው። አማርኛ ከሆነ ቤተሰቦቹ የሚናገሩት በአማርኛ እያናገሩት እየሰማ ሪሴፕት ይሄ የመቀበል ነገሩን እያዳበረ ሄድና ልክ የመናገሪያ እድሜ ላይ ሲጀምር ከባብል ከማረግ ወይም ከመንተባተብ ጀምሮ ያሉትን የቋንቋ እድገቶች ይሄዳል። ለምልክት ቋንቋም ተመሳሳይ ነገር ነው የሚያስፈልገው። ነገር ግን 95% የሚሆኑት ህፃናት የሚወለዱት ከሚሰሙ ወላጆች በመሆኑ ምክንያት ወላጆች ይሄን ሊያረጉላቸው አይችሉም። ስለዚህ ብዙዎቹ ህፃናት ለቋንቋ መጋለጥ ባለባቸው እድሜ እየተጋለጡ አያድጉም ማለት ነው። አንዱ ችግር የመስማት የተሳናቸው ህፃናት የሚጀምረው ከዛ ነው ማለት ነው። ከዛ አድገው ደግሞ ምንም ቋንቋ ሳይማሩ እንግዲህ ሌላው ልክ 2 ዓመት ላይ ሲደርስ ወይም 3 ዓመት አካባቢ ሁሉም ልጅ የተወሰነ ራሱን መግለጽ የሚፈልገውን ፍላጎቶችን የመግለጽ ክህል ይኖረዋል። ዴፍ ህፃናት ግን ይሄ አይኖራቸው። መስማት የተሳናቸው ህፃናት ለቋንቋው ስላልተጋለጡ ወይም ቋንቋውን የሚያስተምራቸው ስለማያገኙ 2 ዓመት ድረስ ምንም አለማግኘት በቋንቋ ሂደት ውስጥ ክሪቲካል የሚባለው ጊዜ የቋንቋ ለመማር በጣም አስፈላጊ የሆነው ጊዜ እንዲያልፍባቸው ያደርጋል። ከዛ በኋላ ቢያንስ 3 ዓመት ላይ ትምህርት ቤት ሲሄዱ ቋንቋ የመማር እድል ቢያገኙ ቶሎ ለችግሩ መፍትሄ ማግኘት ይቻላል። ነገር ግን ቀደምም ሲገለጽ እንደነበረው ይሄ እድል ማያገኙ የሚማሩበት ትምህርት ቤት የለም። ወላጆች ቋንቋውን ከማስተማር ይልቅ ትኩረት የሚያደርጉት መጀመሪያ አስቀድመው ምን ላይ ነው? ህክምናው ላይ ነው። ከህክምናው ጎን ለጎን አብሮ ቋንቋውን የመማር ነገር ቢኖር ልክ እንደማንኛውም ቋንቋ የቋንቋ እድገታቸውን ከቋንቋው ጋር ተያይዘው የሚመጡ የኮግኒቲቭ ያስተሳሰብ የሶሻል ኢንተራክሽን እና የመሳሰሉትን እድገቶች አብረው ሊያመጡ ይችላሉ ማለት ነው። ስለዚህ ልክ እንደማንኛውም አፍ መፍቻ ቋንቋ ነው ትኩረት መሰጠት ያለበት። መጥፎ ነገር ወይም እድለኛ ያልሆኑበት ነገር ከወላጆቻቸው ጋር ሼር ማያረጉት መሆኑ ነው። ስለዚህ ትምህርት ቤት በጣም ወሳኝ ቦታ ነው። ለዚህ ነው መንግስት በጣም ትኩረት መስጠት ያስፈልገዋል የምንለው። ትምህርት ቤት ሲገቡ ነው መጀመሪያ ቋንቋ ሀ ብለው የሚጀምሩት ማለት ነው። ስለዚህ እዛ ቦታ ላይ ቤዚክ የሆነ መሰረታዊ የሆነ የቋንቋ ክህል የሚይዙበትን ነገር ማስተማር ያስፈልጋል። በተለይ ቅድመ መደበኛ ትምህርት ቤት ላይ ቋንቋ ነው የምናስተምራቸው። ምልክት ቋንቋ ማለት ትርፍ ነገር አይደለም። አንድ ሰው ቋንቋ የመኖርና ያለመኖር ጉዳይ ነው። ምንም ቋንቋ አለመማር ማለት ነው። እንዳይማሩ ወይ ምንም ቋንቋ እንዳይኖራቸው ማድረግ ማለት ነው። ዴፎችን ምልክት ቋንቋ በተገቢው ጊዜ እንዳይማሩ ማድረግ ማለት እንግዲህ አዲስ አበባ ላይ ያለው ብቸኛ መስማት የተሳናቸው መዋለ ህፃናት ነው ኮአክሽን ትምህርት ቤት። ቀደም ሲል በዘገባው ላይ ስንከታተል ነበር። እንደ ችግር እነሱም ያነሷቸው ብዙ ችግሮች አሉ። ምናልባት በጥናት ሂደት እዚህ ትምህርት ቤት ላይ ያዩአቸው መልካም ተሞክሮች ለምሳሌ ተማሪዎቹ በራሳቸው ጊዜ ቋንቋውን መማር እንዲችሉ የፈጠረውን እድልና በዛ ልክ ደግሞ ትምህርት ቤቱ ላይ ለድጋፍ ያዩአቸውን ችግሮች ቢነግሩን። እንግዲህ ትምህርት ቤቱ በጣም ብዙ የማቴሪያልም የሰለጠነ የሰው ኃይልም በበቂ ሆነ ዝግጁ የሆነ ነገር ብዙም የለውም። ትልቁ ነገር አካባቢ ጋር ካለው ሰው ጋር ግንኙነት ማድረግ ነው። አንድ ልጅ ቋንቋን አማርኛ ቋንቋን እየተማረ የሚያድገው አካባቢው ላይ ካሉ ሰዎች ጋር እየተነጋገረ እንደሆነ ሁሉ እነዚህም ልጆች አብረው በመሆናቸው በመገናኘታቸው ሼር የሚያደርጉት ነገር አለ። ብዙዎቹ ልጆች ሲመጡ ደግሞ ተገለው በጣም ማንም ሰው ማያናግራቸው ሆኖ ነው እዛ ሲመጡ ኦኬ እኔንም የሚመስል ሰው አለ ለካ ልክ እንደኔ መስማት የማይችል ልክ እንደኔ ሆነ የቋንቋ ፍላጎት ያለው የሚለው ነገር ጥሩ ቦንድ እንዲኖራቸው ጥሩ ግንኙነት እንዲኖራቸው ቋንቋቸውን እንዲያዳብሩ ኮንፊደንሳቸውን እንዲያዳብሩ በራስ ያላቸውን ግምት የተሻለ እንዲሆን ትልቅ እድል የሚሰጥ ነው። ትምህርት ቤቱ ግን ምንም ድጋፍ የለው ማለት ይቻላል። በተለይ ከቅርብ ጊዜ ወዲህ ያለው ነገር ነው እኔ የማውቀው። ለተማሪዎቹ ቋንቋውን የሚያስተምራቸው የተሟላ ነገር የለም። የመምህራኑ ስልጠና በጣም ሊሚትድ ነው። በጣም ካላቸው እነሱ ራሳቸውም ዴፎች ስለሆኑ ወይ መስማት የተሳናቸው ስለሆኑ ካላቸው ቅንነት ተቆርቋሪነት ከዛ ውጪ የተለየ ስልጠና እንኳን የላቸውም። ግን ህፃናትን ስናስተምር በምን አይነት መልኩ ማስተማር አለብን የሚለው ከሰፊ ስልጠና የሚፈልግ ነገር ነው። በተለይ እንደ አንደኛ ቋንቋ እንደ ፈርስት ላንጉዌጅ ቋንቋ ማስተማር በጣም የራሱ የሚጠይቃቸው ነገሮች አሉ። ምንም አይነት ማቴሪያል የለው።
ብቸኛው ትልቅ አስተዋጽኦ እያደረገ ያለው ነገር ተማሪዎቹ እርስ በርስ ኢንተራክት እያደረጉ ይሄ ካልቸርም አለው ዴፍነስ ካልቸርም አለው ከቋንቋው ጋር ተያይዞ የሚነገሩት ቀልዶች የሚነገሩት ታሪኮች የሚነገሩት ተረቶች ሁሉ ከዚህ ጋር የተገናኙትን ነገሮች ለማዳበር ይረዷቸዋል። ኢንክሉሲቭ የሚባለው ኤዱኬሽን ከመጣ በኋላ ነው የበለጠ ጫና የመጣው። ኢንክሉሲቭ በተለይ ፕራይመሪ መደበኛ ቅድመ መደበኛውና የመጀመሪያዎቹ ከ1 እስከ 4ኛ ክፍል ያሉት ላይ ለዴፎች አስቸጋሪ ነው። እንደው በምሳሌ ባስረዳችሁ የተለያየ ቋንቋ ተናጋሪ አፋን ኦሮሞ የሚናገሩ ትግርኛ የሚናገሩ ሲዳምኛ የሚናገሩ 3 ግሩፖችን አንድ ላይ ቀላቅሎ ኢንክሉሲቭ ብሎ ማስተማር አይቻልም አይደል? ልክ እንደዛው ሁሉ እነዚህ ልጆች የቋንቋ ነው የተለየ ኒድ ያላቸው ቋንቋ ስለሆነ ለብቻቸው የቋንቋውን ነገር በደንብ እንዲያዳብሩ ማድረግ አለበት። አንዳንድ ትምህርት ቤቶች ኢንክሉሲቭን እየሞከሩ ብዙ ተማሪ እየለቀቀ ያለበትን ሁኔታ ነው ያየን ያለ ነው። ምክንያቱም አስተማሪዎቹ ትንሽ ትኩረት ይፈልጋሉ። የቋንቋውም ችግር ስላለ ቅድመ መደበኛ ላይ ምንም ትምህርት ስለሌላቸው ባለው ክፍተት ላይ ተስፋ ስለሚቆርጡ ወደ የሚሰሙት የማተኮር ነገር አለ። ስለዚህ ዛም ጋር ይቀጥላል ማለት ነው። ተማሪዎቹ የተው ከትምህርት ቤት እየቀሩ የሚመጡበት ነገር ነውና ኢንክሉሲቭ የራሱ የሆኑ ጥቅሞች ቢኖሩትም አንደኛ በተሟላ ሁኔታ መከናወን አለበት። ሁለተኛ ቅድመ መደበኛ ላይና የመጀመሪያዎቹ ፕራይመሪ የምንለው ኤዱኬሽን ላይ በጥንቃቄ በደንብ ቋንቋቸውን ካዳበሩ የተግባቦት ክህላቸውን በደንብ ካዳበሩ በኋላ ኢንክሉሲቭ ውስጥ መግባት ያኔ ላይ ያስቸግር ይችላል። ችግሩ በጣም ሰፊ መሆኑን ተከትሎ መፍትሄ ያሻዋል። ተራማጅም ሐሳብ ነው። ትውልድ በመጣና በሄደ ቁጥርም ይሄ ነገር አብሮን ያለ ጉዳይ ሆኖ የሚዘልቅ ነውና መምህር ተመራማሪ እንደመሆኑ መጠን ደግሞ ከትምህርት ሚኒስቴር ወይ ደግሞ ከከፍተኛ ትምህርት ተቋማት እንደዚህም ደግሞ ከሚመለከታቸው አካላት ጋር የመገናኘት እድሉ ይኖራል ብዬ አስባለሁ። ምንድነው የተሰራው ነገር? መንግስት ድጋፍ እንዲያደርግላችሁ የጠየቃችሁበት አግባብ አለ ወይ? ከከፍተኛ ትምህርት ተቋማት ከትምህርት ሚኒስቴር ከመጀመሪያና እንግዲህ ኮሌጆችም ዩኒቨርሲቲዎችም የሚመለከታቸው ስለሆነ ማለት ነውና በዛ ሂደት ውስጥ የሄዳችሁበት መንገድ ምን ያክል ውጤታማ አድርጓችኋል? በሌላ አነጋገር መንግስትስ እንደው ምን ያደርግላችሁ እድሉን ስላገኙ እዚሁ አጋጣሚ የመስማት የተሳናቸው ጉዳይ ትኩረት አቅጣጫው በደንብ ያለየ ነው ልለው እችላለሁ። እዚህ ኤሪያ ላይ ብዙ ጉዳዮችን በትኩረት ስመለከት የተረዳሁት ነገር የምናየው ሁሉ ጊዜ አካል ጉዳተኝነታቸውን ነው። ስለዚህ እንደ አካል ጉዳት ምን እንደግፋቸው ብቻ እንጂ እንደ አንድ ቋንቋ ተናጋሪ የተለየ ቋንቋ እንደሚጠቀሙ ማህበረሰቦች ምን ይደረግላቸው የሚለው ነገር ትኩረት አላገኘም። ጥቂት ሙከራዎች ነበሩ። በትምህርት ሚኒስቴር መጽሐፍ ለማዘጋጀት ተሞክሮ ነበር። እሱም ግን በሚፈለገው ልክ ይሄድ አይደለም። የቋንቋውን ባህሪ ያላገናዘበ ቋንቋው ላይ ምንም ጥናት አልተካሄደም። መሰረታዊው ችግር ምንም ቋንቋው ላይ ጥናት ሳይከናወንበት የመማሪያ መጽሐፍ ማዘጋጀት አይቻልም። ምክንያቱም ቋንቋው ምን አይነት ቅርጽ ነው ያለው፣ ቋንቋው ውስጥ ያሉት የተለያዩ ቅንጣቶች ምንድናቸው፣ በምን አይነት መዋቅር ነው የሚሰራው የሚለውን ነገር ሳናቅ ቋንቋውን እንዲማሩት ለማድረግ አስቸጋሪ ነው። ስለዚህ ከሪሰርች ነው መጀመር ያለበት፣ ቋንቋውን ከማጥናት። በአዲስ አበባ ዩኒቨርሲቲ እየተሞከረ ያለ ነገር አለ። በተለይ በፕሮጀክቶች ማለት ነው። ይሄንን ፕሮግራም የሚያስጀምሩ ሰዎች ቋንቋው እንዲጠና የተለያዩ ክፍሎቹ ከፎኖሎጂ የምንለው ወይም ከእጅ እንቅስቃሴዎቹና ከእያንዳንዱ ነገር ጀምሮ እስከ አረፍተ ነገር መዋቅሩ ድረስ ጥናት እየተደረገበት ነው። እነዚህ ጥሩ ግብአቶች ይሆናሉ በቀጣይ ነገሩን ለማስተካከል። ነገር ግን ከመንግስት ትልቁ መጠበቅ ያለበት ነገር የፖሊሲ አቅጣጫን በደንብ ማሳየት መቻል አለበት። እንደ ቋንቋ የአፍ መፍቻ ቋንቋ የሚባለው ጉዳይ ሲነሳ የምልክት ቋንቋም እኩል ትኩረት መሰጠት አለበት። አሁንም አዲስ አበባ ላይ ብቻ ነው እያየን ያለ ነው። አብዛኛው ዴፎች ግን ከተለያየ ክልል ነው የሚመጡት። አንዳንዶቹ ምንም ቋንቋ ሳይችሉ ዩኒቨርሲቲ የሚደርሱ አሉ። ምልክት ቋንቋን ሳይችሉ በጣም እየተቸገሩ እየተማሩ ማለት ነው። እነዚህ ልጆች አቅማቸው ነው የሚታየኝ። እንግዲህ ሳይሰሙ ይሄን ያህል አቺቭ ማድረግ ከቻሉ በቋንቋ ቢደገፉ በቋንቋ ቢማሩ ደግሞ እንዴት ሊሆን እንደሚችል። ስለዚህ ፖሊሲው በግልጽ በተለይ ደግሞ የየክልሉን የትምህርት ፖሊሲ አድሬስ በሚያደርግ መልኩ ተዘጋጅቶ ኢንክሉሲቭ በሚለው ማዕቀፍ ብቻ ሳይሆን ምልክት ቋንቋን ማስተማር፣ መምህራንን ማሰልጠን፣
በምልክት ቋንቋ የሚያስተምሩ የድጋፍ የሚሰጡ አይደለም ምልክት ቋንቋን እንደ ቋንቋ የሚያስተምሩ ከዛ ጀምሮ ፖሊሲ አቅጣጫውን አስቀምጠን የሚያስፈልጉ ለምልክት ቋንቋ ማስተማር የሚያስፈልጉ ግብአቶችን ማሟላት ከተቻለ የ2 ሚሊዮን ምናልባትም ከዛ በላይ የሆኑ ወገኖቻችንን ችግር ለመፍታት የተሻለ እድል ይኖረናል ያስባለሁ። መልካም ትልቅ ሐሳብ ነው። ምናልባትም የመስማት መሳንን ከአካል ጉዳት ባሻገር እንደ አንድ ቋንቋ የአፍ መፍቻ ቋንቋ ቀን ይከበራል አይደል? ማንኛውም ህፃን በአፍ መፍቻ ቋንቋው መናገር ይችል ዘንድ መብቱ ይከበርለት በሚልና በዚህ ደረጃ ያለን ግንዛቤ ከፍ እንዲል ስላደረጉልን እጅግ አድርገን እናመሰግናለን። ኤልሳቤት ደምሴ በአዲስ አበባ ዩኒቨርሲቲ የኢትዮጵያ የምልክት ቋንቋና መስማት የተሳናቸው ባህል ተመራማሪና መምህር፣ ስለጊዜው ስለ ሐሳቡ እናመሰግናለን። መልካም